ለውጥ ከነምጥቅ ንውፈለና ፈሪ የብላ ተጣለን سلام عبر حقن كاروان تركوبو تهادات التي تلبين إرشاد كما يكنيهم ما على على سافي أفرحي نحق فرحي بيفرحي سلام عبر حقن كاروان تركوبو تهادات التي كما يكنيهم نلو معالتي أبواناوي كنتات نهاجرنا زوانانا ملكتنا دهزاس نخنقبر قاشي عدي ملوخو مسايد الله ردعي عيوبيو ردي قعد هان مساها قعد هان تنحكا هينك حراي ردعي لو معالتي نزاربو لحف الشاوي تي بوليتيكا ومعبالتات ناي تي زوانا ايترا بفلايكا ايتيبيان ايترا حدا عينت ويكاب حدا بوليتيكا وهاوس لدرنا او توكور زقابرة خنزاربنا بمنصر ايترا وينكريهم فتينا أبسعة زلو بوليتيكاوي كم توقننا أبسعة زلو بوليتيكاوي معبالتات ما إيتيبيا بمنصر ناي ساعة تقرف متتاو بخمية تقول زو إيتيبيا أنا بحكي عب فحفح إلى زلا كمتي إيتياس نحيوني دنيري إيتيبيا أنجزان حرقوين ناس فحفح كنا بلعلا أن إلي تزاري ونيرو بهذا إنترفيو كران تخينكا عبي احمد كنترول زغبرو اغير ايكونن حجينا ابنت اشياس اب ويسرع كقدف اب كل العصرن اب اتغللنا امهرا كاب عبي احمد نلعلي يا ايدزلو يمثل نسيو تكايدو زلو كتبت خليها تخيلي انت دارينا يا خا اذا حجي ناي اورومو منكسقاس دارك ترزي بس حيزلو حجي خنت قومينا وران كنجبرينا قدي لو مالو جن كتاب كندي ناي بعوت الواي فلتن كن حجي خنت قومينا لو مستبقسو اب كاب ديابات ازي مرحوقات يوم نيرو حجي جن بزح بوتاتا تقاس ارلو نمبرو من تقطرو من ازيو بزي حيزلو سلزس إثيوبيا أب حماق كنا تاتي هذا الله منال بات عبي أحمد نايمة رشتا برايم منيستر نا إثيوبيا خوونا خيلي زبل قمت علن إثيوبيا خمزين فلت عمالتي حراي صبو ردي تزلو بوليتيكا معبالتات تزلو بايتا أزي كومبليكيتر زخونا يو أبزي كاربا معالتات منقس إثيوبيا بين أوي تتعوّتات مقرات كم زجبرة دحر محبارو خمون تهوسوس سواء حاجز ناب تجرايك أو تخفق المهانو حابير نيرو بوجن منجس خلل تجراي والنتي بمنجس يتيح ياز غربة خمسة قبلوا يتزريون نيرو جن أبز حالة في وانات ناب تجراي زعات ورديت حنسة تراي مهانو بشان منجس تجرايك قلة سنحو كلت يوم واجناتو نحد حدوم مالتي تانك نايتي ناب تجراي سواء حاجز زي مهانو نحد حدوم يوانا جلو منجس تجراي منجس إثيوبيا هموان شجر منجس إثيوبيا هاب أربعة معلتات بدينا مفتي كومون ميستر قديات وتس أنا يتهاجر زركوبو من تشجر بناي حالتات تجري مهاني زارو بلو نزي بخمة تريو نسخة أتي ناي بيني عوي كنا تطعو مطال زبهل صوت هاي مالسي ولا حنتي جزية مجزاء نزي سانكشنز تباهيلو زنبري HR 6600 تحتها S قلت بحال نعان كرحقا ويكا نعان أمريكاويان قلت فتح قبرا ليلوم تسانقطات عبلعلي تمنقصي زقبرو زنبرو نخوب دولو اللي استقبره ينبر ما تطعو نايكوينات تطعو مبال سي والحاجة رأنا مغنياتو تقرأي سي نمعالتي مئتي مكاين ويكا تراكسين دليا نمعالتي تقوينات تطعو بلا اللخو خافز بالكا عتراش ديشان مكاين ترهان آتيا أجي تداري خايو أبزن زحالفا كلتو صومونات سي لعلشحن 400 مكاين كاعتواني روك يستناي قدمي زنبرا نحرق ديفنا يوم أوارح كاب ديسمبر مثلني زعتوت ماكينة يلا
ኣብዪ ኣሕመድ ግዜ እዩ ዝገዝእ ዘሎ ግዜ እዩ ዝገዝእ ዘሎ ናብ ትግራይ እኽሊ ምእታው ወይ መድሃኒት ምእታው ኣጀንድኡ ይኮነን ግን ነቲ ፀቕጥታት ዝወርድ ዘሎ ኣብ ልዕሊ ዩ ንዕኡ ንምቅላል ኢሉ ዝገብሮ ዘሎ ኮይኑ ይስማዓኒ መብዛሕትኦም እቶም ነቲ ኩነታት ዝከታተልዎም ከምኡ እዮም ዝብሉ ምክንያቱ ሲ እቲ መገዲ ክፉት እዩ ዘሎ ክፉት ከም ዘሎ ርኢናዮ ሰለስተ ኮንቮይስ ኣትየን ስለዚ ስለምንታይ ድዓ ጠጠው ኢለ ንድሕር እዩ ኣብ ክልተ ሰሙን ንመዓልቲ እንተዳእስካ ምእቲ መካይን እየን ዘድልያ ንድሕር ኢሎም እቶም ሰሙ እቶም ሓገዝቲ ስለምንታይ ኣብ ክልተ ሰሙን 26 መካይን ጥራሕ ኣትየን ዝብል ሕቶ ይመፅእ ስለዚ ንዓይ ታሽሚ ይኮነን ከምዚ ናይ ብሓቂ ኩና ጠጠው ከብል ድልዮ ዘለዎ ኮይኑ ይስማዓኒ ሓራይ ረዲ እቲ ኣብዚ እዋን እዚ ከምዝክብሎ ፀኒሓ እቲ ምክንያት ነቲ ኤችኣር 6600 ንዕኡ ንከይትግበር ብዙሓት እውን ክብሉ ፀኒሖም እዮም ልክዕ እውን ኣብዚ ቀረባ መዓልትታት ማለት እዩ መንግስቲ ኣሜሪካ ወይ ከዓ ኮንግረስ እውን ነቲ ኣዳልይዎ ዝነበረ እገዳታት ኣብ ኢትዮጵያን ዘሎ ኩነታት ናይ ለውጢ ምልክታት ስለ ዘሎ ነቲ ናይ ሰላም ዕድል ንክንህብ ተባሂሉ እውን እቲ እገዳት ኤችኣር 6600 እውን ጠጠው ኢሉ ኣሎ ስለዚ በዚ ሸነኹ እቲ ናይ ዓብዪ እስትራቴጂ ሰሪሕ ይኹን ብሎ ንክእሎ እዋ ዓብዪ ከምዚ ሾርት ሓፂር ፕላን እዩ ዝገብር ዘሎ ዋላ እቲ ኣመራርሑኡ ናይ ኢትዮጵያ ንሕሪኢካዮ ነዊሕ ዝጥምት ኣጀንዳ የብሉ እታ ስልጣኑ ከመይ ገይሩ ካብ ሎሚ ናብ ፅባሕ ዘሰጋግራ እዩ ዝሓስብ ዘሎ እምበር ንነዊሕ ኢኮኖሚካሊ ፖለቲካሊ ምስተን ኣብ ኢትዮጵያ ዘለዎ ሓይልታት እንታይ ይገብር ሲ ዝሓስበሉ እውን ኣይመስልን እዩ ዘሎ ድሕዘቦ ናይ ሰላም ወይ ከዓ ናይ ዕርቂ ኮሚሽን ገይረብል ነቶም ቀንዲ ኣንፃሩ ብረት ተሰኪቦም ዘለዉ ዘይዕት እዩ ናይቲ ክልላት ኣብ መሓዳድራ እውን እንተዛሪኢካዮ ዳርጋ ከምዚ ብዓርኪ ዓርክካ ዝኸይ ዘሎ ፖለቲካ ኮይኑ ስማዓካ ስለዚ ንሓፂር ግዜ ክገብሩ ክእሉ እዮም እቲ ኢንተርናሽናል ኮሚኒቲ እውን እንተኾነ ብዙሕ ኣቕልቦ ዝህቦ ዘሎ ነቲ ጉዳይ ኮይኑ ይስማዓካ የስ ምስናትና ረዓኢና ወይ ምስትፍካል ኣብቲ ኤርያ ዝኸይ ዘሎ ረዓኢካ ከምዚ ብዙሕ ዝገብሩ ዘለዉ ኮይኖም ስማዓና ኸውን ተኣኼባታት ዝገብርዎ ወይ እቲ ኮንሰርን ዘልዕልዎ ግን ብግብሪ ክትሪኦ ከለካልሓንቲ ይገበሩ ሕጂ ንኣብነት እዚ ናይ ኣምነስቲ ኢንተርናሽናል ናይ ሂማን ራይትስ ዎች ሪፖርት ርኢናዮ ብዛዕባኡ እንታይ እንታይ ይገብሩ ኣለዉ ሕጂ እቲ ዘረበና ብሉ ናይ ኢትዮጵያ ከይዱ እምበር እዚ ሪፖርት እዚ ሲ ዲታይልድ ኢንፎርሜሽን እዩ ዘለዎ ማለት እቲ ኣብኡ ዘሎ ትሕዝቶ ከቢድ እዩ ሕጂ ሰብ ዓለም ብዛዕባ ዩክሬይን ገላ ክተዛረብ ከላ ኣብኡ ግን ህልቂት እዩ ዝግበር ዘሎ 6 ሚሊዮን ሰብ እንተደኣ ኮምፕሊትሊ ከርዲንካ ኣለካ ኮይንካ መግቢ ኣትዎን መድሃኒት ኣይኣትዎን ምስ ባንኪንግ ሲስተም የለን ገንዘብ የለን መድሃኒት የለን እንታይ ትፅበ ሕጂ ዓብዪ ኣሕመድ ምናልባት እዚኣ ንድሕር ንነዊሕ ግዜ ተፅንሓ እንተክኢለ ህዝቢ ትግራይ ባዕሎም ኣንፃር እቲ ኢዲኤፍ ወይ ኣንፃር ወያነ ክትስኡ ክኑ ዝብል ሓሳባት ክህልዎ ክኸውን ግን ዋላ እቲ ናይ ትግራይ ነገር ገዲፍና ኣተሓሕዝኡ ኣብ ናይ ኦሮሞ ኣብቲ ዋላ እቲ ናይ ኣምሓራ ሪጅን ኣምሓራ ሪጅን ሕጂ ዳርካ ካብ ቁፅፅር ወፃኢ ከይድ ኣሎ ናይ ዓፋር ከምኡ ናይ ኦሮምያ እቶም ኦኤልኤፍ ብዙሕ ቦታታት ቋፀሩ ኣለዉ ኦኤልኤፍ ሶሪ ሕጂ እቶም ቅሩባት ተሪፎሞ ዘለዉ ምናልባት እዚ ክልል ናይ ሶማሊ ክልል ናይ ሶማሊ እውን ንሓደ ሰብኣይ ሒዙ ስለ ዘሎ እዩ ዳርጋ ምስሊ ዘለዉ ኮይኑ ስማዓካ ግን እቶም ሶማል ሕጉሳት ኣይኮኑን ምስቲ ዘሎ ኣድሚኒስትሬሽን ስለዚስ ዓብዪ ኣሕመድ ከምዚ ናይ ግዜያዊ ፍታሓት እንዳደለየ ዝኸይ ዘሎ ኮይኑ ስማዓኒ ሕራይ ረድኢ ከምዚ ክትብሎ ፀናሕካ እቲ ኣብ ክልል ትግራይ ዘሎ ዕፅዋ ኩልና ርኢና ዝሓለፈ 18 ዋርሒ ክትብሎ ትኽእል ኢካ
بزح سيفل وين يهال كم زلو بتكالات محبرسب على ما هنا ودفرات أجرات وين يقلت سالو ده تسبيه نجار ويني مالتين ذا حالة فذخون يخون نجار زعتوس لذيه لما يجلس لذيه لما مالتين حجي زي كم زي لو خساب معسكر خلاص الذخيل مالتي إن حرد عز نجار مفتح إن حرد عز تراوس توم خصوت ذخوله سيناريو تاس ويت خوله تاس انتايوم مالتي indefinitely تاع عصاي كلني أبزو وانز وين مليونات سبات بتميت يموت خمسة لو إذا زرنا زرلو ويكاني مالت أبناي تميت كبير حلقة خمسة لو إذا زرنا زرلو إذا نجار زي indefinitely خمسة كي يردوا نجاري هجند حر أهم هاي نسي أتوم سيناريو تاس أتوم تقوله تاس انتايوم نع هذا الرأي خا تحانت تقوله زلا تي سراويت ناي تقرأي تي دي اف ويتي أبو زلو حيلي كان زخبازي بحيل خوز تترحي زلوه كان لي مفتحية بلو مخنياتو زي international community زي بحل مزحية ليو وي انت اللي خد راح يزحك زكا حسوبو سلمن تايسي شو من تجزية security council بداية ناي تقرأي تعكيب وي بناي كيفية تعكيب ونحري لنا سلستو أبوي أبايتا سلزنا بوري بس نحن حجينا ذات الروح نحن في Commission of Inquiry بعلم UN's Governor War Body ريبورت أغريبه كله حانت قذيب نحن يتعقبون حجي إذا أنا قرزيا نسوم بحيلهم تزيفتي هم تاب International Community مصبعي والحنتي فتح دمس قال لهم أي مثلن من البعد عوشت إيتوبيا بزيناي ناي أورومو منقص عاصديو وناي كارلوت ويكوديها تجيرو لو تني حرمتي عب إيطاليا من ألبا كان كان فتحت خون خالي كان كساب إذا سرعات زي كساب زلو كساب توم كان ده عم خرتو مع الإشيات الإمارات السعودية كساب زخونو كان فتح بلو من تجارو قالي شم لزك بازي صبروت راح يزلو حجز حالة في جزر إنينا حالتات مثل حالة غرايس قاب عدي سابا وين كيرم نرمجن تي وتهد راو حيلي عمود داتا خان نحريك تم إسماتي حجي إذن أقر زي خال أي جزي خبريك عجل كانت حسب مهنيات انتهي تي حد خمز بلكا بها حيلها سيركا خد فتحو حد سيناري خون قلقن نسي أبز حالة في جزي زرعان أيو نعو أبقى متأتي خا خمون بوزحات حيلتات بوزحات تفاري تقمتات زلون هاقرات وين أبي تيبي أتينس لزلوها مالتي ناي هاقرات معرابي هنا هاقرات عربي هنا أتينس لزلوها اتي بحيلي ناي مفتحو تخولوسي بها ميتريا نسخة نسي زحالة فالنسات إركا مالتي أوكي بتي زحالة فخنجي مرد حركوين تي وياني وي تي دي اف وي تحيلي أنصار تي ناي ناي إيران ناي إثيوبيان ورارز نبرة أنصارو كك على الزخال حيلسي تفيقو في تواحد نيرو بقولو مالسي يلو نديهم بكا ولا زوم إكسبرت سبهالوس نتوم ما راح تسيب إكزيت نقبر اللهم كخم كوسو قلة بعض بعض زرباتات نيرو أجي كابو تبقيسهم أنت دع أبتخبا بالدسابة كيلهم زي اللي صبيه زينا برناي حجون من البك كبيديو قليل تنبلا هنا خلنينا قل كال مفتحية باللغة حجي انتايا وي كما تقبر وي كاتهب يتكاتهب كبير كاللغو خا كم تيز قبرو زينا بارو اب ما يبنى نيتقرأي بملاتو ايروما كاللغو كومو عينت ندقنا كدقم خاز في قدي مثلا سلازيس تا حانت مفاتيح مواسعيت ويكا تا حانت قبروها تقولو نسا سلازو خانك كفتن وايم تا عوثلان يوم اي عوثلان بزح فاكتر سالو قن كالي يقولو من منال بات حجي ان اكنديني من دي سابا قسكا مخاد من البات من معراي من معراب تقراي وخونا خفيلكا تدوب بالسودان مخفات خونا ف السجن كله ما كم ما ميليتاري اكسبرت يكون كل قن كالي ما رزق يقول له من
ሸለካ ድሕር ስኻ ተኸርዲንካ ኣለኻ ዝብኻ መውት ኣሎ እታ ዘላትካ ዓቕሚ ጌርካ ነዚ ክባዚ ምኽፋት እዩ ኦኬ ሕራይ ፅቡቅ ከምዚ ዓይነት ተሪኦ ቅድሚ ሕጂ ኣብ ናይጀርያ ኣብ ናይ ባያፍራ ዝበሃል ቦታ ከምዝነበረ ብዙሓት ይዛረቡ እዮም ነቲ መንግስቲ ናይጀርያ ምስቲ ናይ ባያፍራ ዝነበረ ልክዕ ከምዚ ዓይነት ዕፅዋ ምስ ገበረሉ ንተናዊሒ ግዜ ከባቢ 2 ዓመት ዝያድኡ ምስ ወሰደ መወዳእትኡ እቲ ሓይልታት ናይ ባያፍራ ዝነበረ ከም ፋሕ ከምዝበለ እዩ ዝዝረብ ምናልባሽ እዚ ኣብዪ ዝኽተሎ ዘሎ ንዕኡ ከም ሞዴል ዝወሰደ ዶኮይኑ ስምዓካ ስለምንታይ ይኸኒ ኣብቲ ልዕሊ ሲቪላዊ ህዝቢ ናይ ትግራይ ዝወርድ ዘሎ እዚ ኩሉ ንሪኦ ዘለና ሕጂ ማለት ብፍላይ ዕፅዋን ገለ መለን ኣብታ ናይ ፅባሕ ኢትዮጵያ ከንታይ ዓይነት ስምራት ክህልዎ ኢልካ ትሓስብ ማለት እቲ ህዝቢ ኣብዚ እዋን እዚ ምዝ ዘሎ ኩሉ ነገር ሲ ብዙሕ ነገር ብፍላይ ኣብቲ ዋላ ፅባሕ ንጎ ዝመፅእ መንግስቲ ይኹን ካልእ ይኹን እምነት ክህልዎ ክእል እዩ ከም ህዝቢ እቶም ፖለቲካዊ ሓይልታት ንጎኒ ገዲፍካ እቲ ህዝቢ ማለት እዩ እ እንታይ ዓይነት ኣረኣያ ክህልዎ እዩ ኢልካ ትሓስብ ብሓፈሻ ኣብ ኢትዮጵያ? መጀመርታ እዚ ነገር እዚ እንድሕር ተፈቲሑ ኢትዮጵያ ከምቲ ንፈልጣ ኢትዮጵያ ትከውን እያ ዝብል ርእቶ የብለዩ ንሓደ ሓይሊ ኣብ ልዕሊ ሓደ ሓይሊ ከምዚ ዓይነት ወራር እሞ ከዓ ዝኩሉ ናይ ወራዕ ሓይልታት ኣንፂኢካ ዝጨፍጨፍካዮ ህዝቢስ ኣሚኑስ ሓደ ዓይነት ምክልኻል ሓደ ስርዓት ሓደ ቁዋም ክህልዎ ኢልካ ኣነ ይፅበየኒ ምናልባት እዚ ስርዓት እዚ ከይዱ ሓደ ትራንዚሽናል ፒሪድ ክህሉ ክእል እዩ ብኢትዮጵያ ግን ተጋሩ ሕጂ ኣሚኖም ስም እዞም ሰባት እዚኦም ይነብርዮም ዝብል ትስሚት የብለይ ዝኾነ ውሕስና ተዋሂቦም ሲ እዞም ሰባት እዚኦም ክቅፅል እዮም ምናልባት እዚ ወያነ ክቅፅል ዘለኸውን እቶም ኤሊትስ ናቶም ምናልባት ካልኣይ ግዜ ክመርሑ ደልዩ ይኮኑ ግን እቲ ህዝቢ ዝቕበሎ ኮይኑ ይስማዕ ሓራይ ረዲ ኣብዚ እዋን እዚ ማለት እዩ ኣብዝ ሓለፍ ኣዋርሒ ማለት እዩ ኩልና ንሪኦ ከም ዘለና እቲ ኣብ ኢትዮጵያ ብፍላይ ከዓ ኣብ መንጎ ኣምሓሩን ኣብን ዘሎ ምፍሕፋሕ እሱውን ናይ ኢሳያስ ኢድ ዘለዎ ማለት እዩ ብዙሓት እቶም ናይ ልሂቃን ናይ ኣምሓሩ እንታይ እዮም ዝብሉ መንግስቲ ኢትዮጵያ ብሓፈሽ ኣብዪ ከምዝጠለሞም ብፍላይ ከዓ ኣብቲ ዝሓለፈ ግዜ ምስ ትግራይ ሰላም ክገብር ከምዝደሊ ካልእ ናብ ዝዛረበሉ ዝነበረ ተጠሊምና ኢና ኢሎም ዓብሎም ይዛረቡ ነይሮም ብኣንፃር ከዓ ኢሳያስ ከም መድሕን ናይ ኢትዮጵያ ብፍላይ ከዓ ንዕኦም ነቶም ኣምሓሩ ከዓ ዓብዪ ቦታ ሂቦሞ ከም ዘለዉ ንሪኦ ኣለና እቲ ናይ ኢሳያስ ህላውነት ኣብ ክልላት ኣምሓራን ዓፋርን ከዓኒ ግሉፅ ከም ዘሎ ኩሉ ሰብ ዝሪኦ ዘሎ እዩ እዚ ነዚ ኣብ ግምት እቲኢኻ ዝሓለፈ ግዜ እዞም ሰለስተ ወገናት መሻርክቲ እዮም ነይሮም ህግደፍ ኣምሓራ ኣብዪ እቶም ሰለስተ መሻርክቲ ዝነበሩ እዮም ኣብዚ እዋን እዚ ግን ምፍሕፋሕ ዘሎ ይመስል እሞ ዝምድና ናይ እዞም ሰለስተ ወገናት ብከመይ ትገልፆ ኢሳያስ ከኒ ኣብ ልዕሊ ኣብዪ ናይ ኣምሓራ ሓይሊ ተጠቂሙ ዝገብሩ ዘሎ ፀቕጢ ኸኒ ብኸመይ ትሪዮ? ነቲ ዘሎ ፀገማት ኣብቲ ከባቢና ብሓፈሻ ኣብ ኤርትራን ትግራይን ከዓ ብፍላይ ከምኡ ውን ናይ ኣብ ዓፈር ዘናውሖ ኮይኑ ስማዕካ እቲ ስቃይ ናይቲ ህዝቢ እዚኦም ሰባት እዚኦም ንስልጣኖም ኢሎም ነቲ ስቃይ ኣናውሕዎ ኣለው ሕጂ ኢሳያስ እንተ ደኣ እዚ ዘለዎ ሓይሊ ኣብ ክልል ዓፈርን ኣብ ኣምሓራን ተጠቂሙ ብዙሕ ፀገማት ክፈጠር ክእል እዩ ኣብቲ ርኢ ምክንያቱ ኢሳያስ እቲ ዓቕሚ ሰብ ዘለዎ ስውሱን ብምሉእ ከዓ ኣብ ምዕራብ ትግራይን ኣብ ክልላት ኣምሓራን ኢንቨስቲ ገይርዎሉ ሕጂ ኢሳያስ ሰብ የድልዮ እዩ ሰብ ከዓ ሕጂ ብመልክዕ ፋኖ ድዩ ናይ ኣምሓራ ፍሉይ ሓይሊ ድዩ ረኪቡሎ ስለዚ እቲ ዕድመ ናይዞም ክልተ ዲክታተራት ዝናዋሕ ዘሎ ኮይኑ ስማዕኒ ኣምሓሩ እቲ ኣረኣዮም ኣብ ልዕሊ ኢሳያስ ሓድሽ ኣይኮነን ካብ ቀደም እዩ እዞም ጉንቦት ሰቨን በሎም ዋላቶም ልሂቃን ናይ ኣምሓሩ ኢሳያስ ክሳብ ሕጂ እዮም ዝዋጡ ኢሉ እሳ ከዓ እንታይ እያ ኢሳያስ ንኤርትራ ጨፍሊቁ ጨፋሊቁ ከም ሓንቲ ዩኒት
ይመርሓ ስለ ዘሎ ከምኡ ዓይነት ኢትዮጵያ እዮም ዝደልዩ። ሓንቲ ኣምሓራዊት ኢትዮጵያ ኩሉ ነቲ ናይ ኣምሓራ ዶሚኔሽን ተቐቢሉ ዝኸይድ እዮም ዝደልዩ። እዚኣ ከዓ ሞዴል ናቶም ኤርትራ ሕጂ እንተደኣ ርኢኻ ኮንካ ናይ ኣምሓራ ፓርቲ ገይሮም ንነፍሶም ከም ኢትዮጵያን ዝስርይዋ እቲ ካልእ ናይ ኦሮሞ በሎ ናይ በኒሻንጉል በሎ ናይ ትግራይ ናይ ገለ እዚኦም ንኢትዮጵያ ይሓስቡን እዮም ናቶም ጥራሕ እዮም ዝሓስቡ እቲ ምሓራይ ጥራሕ ንኢትዮጵያ ብምሉዓ ዝሓስበላ ዓይነት እዚ ከዓ ኢሳያስ ቻምፒዮን ናቱ እዩ ንሽም ብሄራት ገለገለ ትብል ብግብሪ ግን ሓደ ጌርካ ትገዝኦ ሓደ ቋንቋ ሓደ ሊደርሽፕ ሓደ ዝኾነ ኩሉ ሓደ ሓደ እንድሕር ክኸውን ኮይኑ ኢትዮጵያ ከዓ ኣምሓረይቲ ኢትዮጵያ ኣናይ ግዜ ሃይለስላሴ ነይራ ዝብልዋ ወይ ብመጠኑ እውን ግዜ መንግስቱ ዝነበረት ኢትዮጵያ ከማዮም ዝደልዩ ዘለዉ እዚ ናይ ካልኦት ሕብረተሰባት ብሕብረተሰብ ተጠርኒፍካ ወይ ብብሄር ተጠርኒፍካ መሰልና ቋንቋና ባህልና ገለ ዝበሃል ኣይደልይዎን እዩ። ስለዚ በዚኣዮም ከዓ ንኢሳያስ ዝግፈቶም ኤሊት ዓፈር ኣንፎርነት ግዳያት እዮም ኣብቲ ናይ ዓፈር ሕብረተሰብ ከምኡ ዘሎ ኮይኑ ይስማዓንን እቲ መራሒኦም ራሕኹም ዝገብር ዘሎ እምበር እቲ ኣቨሬጅ ዓፈሪ ወይ ከዓ እቲ ናይ ዓፈር ኢንተሌክቹዋልስ የለውን ኣብዚ እጂ ንሶም ከምዝናትና ኢሳያስ ድላይ ዝገብር ዘሎ ኣወል ኣርባ ከዓ ኣብቲ ዓፈር ሪጅን ድላይ ይገብር ኣሎ። ኣብቲ ናይ ዓፈር እንድሕር መፅኢካ ኣብቲ ናይ ኣምሓራ እንድሕር መፅኢካ ግን ቶም ምሁራት ቶም ኣቕሸሽቲ ቶም ኤሊት ዝበሃሉ ሲ ፓርት ናይዚ ምንቅስቃስ እዚ እዮ እቲ ፍልሊ እዚ ኮይኑ ይስማዓኒ ሓራይ ረዲ እቲ ኣተሓሳስባ ኣብቲ ኦም ናይ ኣምሓሩ ኢሊት ደሎ ኢሳያስ ልዕሊ ኣብዪ ከይተረፈ ብዛዕባ ህላውነት ናይ ኢትዮጵያ ሓድነት ናይ ኢትዮጵያ ከም ዝግደስ እዮም ዝዛረቡ ብሓቂ ግን ኢሳያስ ብዛዕባ ኢትዮጵያ ይግደስ ድዩ ከምቲ ንሳቶም ዝሓስብዎ ድዩ ኢሳያስ ብጀካ እቲ ንዕኡ ውልቃዊ ረብሑኡ ኣብ ስልጣን ንምንዋሕ ዝገብሮ ፃዕሪ እንተዘይኮይኑስ ሓልዮት ናይ ኢትዮጵያ ኣለዎ ኢልካ ትሓስብ ከምቲ ቶም ኢትዮጵያ ንሓስቦ ወይስ ማለት ጉጉይ መረዳእታ እዮም ዘለዎ ወይ ቁኒዖም ብኸመይ ትሪኦ ንስኻ? ጉጉይ መረዳእታ እዩ ዘለዎም ኢሳያስ ዝሓልየሉ ሕብረተሰብ ወይ ኢሳያስ ዝሓልየሉ ሓደ ፖለቲካል ኢንቲቲ የለን። ኢሳያስ ስልጣኑ ጥራሕ እዩ ዘገድሶ ሶም ዘይርድኦም ኮይኑ እምበር ኢሳያስ እኮ ንኢትዮጵያ ፋሕፋሕ ይብልዋ ዘሎ ኢሳያስ ካብ ዝመፅእ ሲ ኢትዮጵያ ኢኮኖሚ ናታ ከመይ ኢሉ ወዲቑ እቲ ዝነበራ ተሰማዕነት ሪጅናል የነ ኢንተርናሽናል ክሰቦ ኣብዚ ኣኼባታት ናይ G7 ናይ G20 እንድሕር ርኢና ኢትዮጵያ ፐርማነንት ተሳታፊት እያ ነይራ ሕጂ ግን ከም ሓደ ኣይተም ዲስካስ ትግበር ታይና ክንገብር ብዝፀገም ኣብ ኢትዮጵያ ዘሎ ትበሃል እያ ኮይና ዘላ ኢትዮጵያ ሕጂ ካበይ ናበይ ወሪዳ ከም ዘላ ሲ ኩሉ ሰብ ዝርዮ እዩ ብኢኮኖሚ በሎ ብዲፕሎማሲ በሎ ሕሶቦ ኢትዮጵያ ኣብ ክንደይ ሃገራት ዓቃቢ ሰላም ነይሩ ሕጂ ምናልባት ዓቃቢ ሰላም ንኢትዮጵያ ክስደ ትኸውን እዚ ናይ ኣምነስቲ ኢንተርናሽናል ን ሂማን ራይትስ ዎች ወፅኢ ዘሎ ኢትዮጵያ ብጀኖሳይድ ትኽሰስ ሃገር እያ ኮይና ዘላ ኢትዮጵያ ብክራይምስ ኤጌንስ ሂማኒቲ ትኸሰስ ሃገር እያ ኮይና ዘላ ሕጂ ሲ ከመይ እሞ ኢሳያስ ሓላይ ናይ ኢትዮጵያ ክኸውን ነቲ ቪዥን ናይቶም ኣምሓራ ኤሊት ኢሳያስ ኢምቦዲ ይገብሮ እዩ እጂ ንሶም ዘይቋፀርዋ ኢትዮጵያ ይኮነት ንዑ ማዕብል ትበልፅግ ኣብቲ ሪጅን ተሰማዕነት ይሃለዋ እንድሕር ንሶም ጥራሕ ዘይቋፀርዋ ኮይኖም እታ ኢትዮጵያ ንሶም ዝደልይዋ ይኮነት ሕጂ ኣብ ኢሳያስ ጋምብል እዮም ዝገብሩ ዘሎ ኢሳያስ ኢትዮጵያ ክንገዝኣ እንድሕር ኮይና ሓፋሕ ኣቢልና ኢና ክንገዝኣ ንኽእል ዝበሎ ከዓ ረሲዖም መኸሉ ኣብዚ ኣሕመድ ባዕሉ
ሾርት ሜሞሪ ዲልዎ የለን እቲ ሜሞሪ የለን። ስለዚህ ኢሳያስ ሓሊ ንኢትዮጵያ ሓልዩ ዝብል ርእቶ የብለይ ሓራይ ረድኢ ኣብዚ ዝሓለፈ ማለት ኣብይ ኣብ ስልጣን ካብ ድመፅእ ምስ ኢሳያስ ዝምድና ምትዕራኽ ካብ ዝገብር ብዙሕ ባህርያት ናይ ኢሳያስ ወሪስዎ ንዕዘብ ማለት እዩ። ብፍላይ ከዓ ኣብቲ ዲክታተርያዊ ሸነኹ እቲ ክመፅእ ከሎ ናይ ለውጢ ሓይሊ ኮይኑ ይመፅኡ ብዙሕ ፅገናታት ገይሩ። ብኣንፃሩ ግን ኣብ ሰዓት እዚ ንኩሎም እቶም ዝገብሮም ፅገናታት ኣፍሪስዎም ጥራይ ዘይኮነ ልክዕ እቲ ሓደ ዲክቴተር ክገብሮ ዘለዎ ነገራት እቶም ናትካ ተቐናቐንቲ ምእሳር፣ ጋዜጠኛታት ምእሳር፣ ጋዜጣታት ምዕፃው፣ ሬድዮ ምዕፃው፣ ከምኡ ብዓብዪ ከዓ እዚ ኩናት ማለት እዩ። ስለዚ ዳርጋ ናይ ኢሳያስ ኩሉ ሲ ካብኡ ተማሂርዎ ክትብሎ እውን ትኽእል ኢኻ ሞኒ ልክዕዩ ኢሳያስ ንዝሓለፈ 30 ዓመት ገና እውን ይቐፅል ኣሎ ንኤርትራ ብሓይሊ ብረት ብሓይሊ ጨፍሊቑ ሒዝዎ ኣሎ። ግን ኢትዮጵያ ተኣክል ዓባይ ሃገር እቲ ፖለቲካዊ ባህል እውን ካብ ናይ ኤርትራ ፍልይ ዝበለ ኣብይ ከም ናይ ኢሳያስ ገይሩ ንኢትዮጵያ ብሓይሊ ክሕዛ ዝኽእል ኮይኑ ዶስማዓከ ኣይክእልን እዩ ታ ሓፃር መልሲ። ግን ቅድሚኡ ኣብ ዝገበሮ ሪፎርምስ ኣብ ኢትዮጵያ የለን። እንተደኣ እቲ ኢንተርቪው ናይ ደሳለኝ እንዳርኢኻ ኮንካ ንሕና ዓብ ሪፎርምስ ክንገብር ወሲና እዚ ሪፎርምስ እዚ ከዓ ሓድሽ መራሒ የድልዮ ተባሂሉ ሕጂ እስራት ምፍታሕ ድዩ ተቃውምቲ ምምፃእ ካብ ከባቢ ሃገራት ድዩ ገለሲ ኦረዲ ቅድሚ ዓብ ኣሕመድ ምምፁ እቲ ፒኣርዲኤፍ ዝበሃል ይወደግ ተሳሚዑሉ ዝነበረ እዩ። ኣብ ልዕሊኡ እውን ኣብ ኣሕመድ ባዕሉ ብገርሁ ከሎ ማለት እዩ እዚ ነገራት እዚ ሲ ኣብቲ ጣውላ ይፅኒሕኒ እዚ ሪፎርምስ እዚ ሰሚዕናሉ ዝነበርና ከም ኢፒኣርዲኤፍ ኢሉ እዩ። ሕጂ ኣብ ኣሕመድ ዝገበሮ ለውጢ የለን። እቲ ምስ ኢሳያስ ምቕራቡ ግን ዋላ እቲ ኣካይድኦም ሲ ወርድ ፎር ወርድ ኣብነት ኢሳያስ እንታይ ኢሉ ነይሩ ሓደ ግዜ ሰብ እዩ ናብ ማይ ዘለዎ ዝኸይድ እምበር እቲ ማይ ናብ ሰብ ዘለዎ ይመፅእ ንዶ ጋል ዓይነት ዘረባ ተዛሪቡ ነይሩ። ልክዕ ንሳ ኣብ ኣሕመድ መቕኒ ሶሙን ድዩ ሰብሲ ናብ ከተማ ዝመፅእ ሰርቪስስ እንድሕር ኣሎ ኮይኑ እዩ ሰርቪስስ እንድሕዝኦ ኣሎ ኮይኑ እቲ ሃገረሰብ ዘይቅመጥ ዝብል ዘረባ ተዛሪቡ። ሕጂ ኣብ ኣሕመድ ጋና እቲ ኢኮኖሚ ናይ ኢትዮጵያ ቁሩብ ብራዚሊያንት ስለዝፀንሐ ዲፖዚት ስለዝፀንሖ ቁሩብ ናይ ካልኦት ማለት ብዙ ኩሉ ዝብልዖ ዘለዋ ሃገራት ኤሮጳን ኣሜሪካን ክሳብ ሕጂ ሚልዮናት እዮም ዝህብኦ ዘለዋ። ሕጂ ከምዚ ናይ ኤርትራ እንተ ኣፅብብ ኣቢሎም ሉ ነዚ ህዝቢ እዚ ስ ከምዚ ገርካ ክገዝኦ ኣይሕሰብን እዩ። ሕጂ ንርኢ ኣለና ኣብ ኣዲስ ኣበባ ሰላማዊ ሰልፍታት ይግበር ኣሎ ናይቶም ማሃሮ ድዩ ኣስላም ኣብ ቤት ትምህርቲ መስጋድ ከሊኦምና እዩ መስቀል ስኩዌር ናይ መን እዩ ሕጂ እንታይ ኣሎ እቲ ዩኒት ናይቲ ሕብረተሰባት ኣሎ ከም ፖለቲካል ሓይልታት ኣሎ ከም ኢንተሌክቹዋልስ ኣለው ምዝ ኩሉ ዝገብሮ ዘሎ ሲ ጋና ኢትዮጵያ ከምቶም ኢትዮጵያውያን ኣለው ምስደሞም እዮም ዘለዉ ከምዝናትና ኣየፅኖቶምን። ስለዚ ክቐፅል ዝኽእል ኮይኑ ኣይስማዓንን እቲ ምቕያር ግን ብኸመይ ክመፅእ ንሳያታ ሓራይ ረዲ ናይ ናትና ከም ኤርትራውያን ማለት እዩ እቲ ምስ ኢሳያስ ብትሓዝ ኩላትና ንዝሓለፈ 30 ዓመት ኣብ ኤርትራ ዘሎ ኩነታት ንፈልጦ ኢና። ግን ሓደ ካብቲ ብዙሕ ግዜ ዝረብ ከዓኒ እቲ ሽግር ኢሳያስ ጥራይ ዘይኮነ ንሕና ከም ሕብረተሰባት እውን ተራ ከም ዘለና ብተደጋጋሚ ዝግለፅ እዩ ማለት እዩ። ሕጂ ሓደ ካብዚ ንሪኦ እንታይ እዩ ኣብ ዝሓለፈ ኣዋርሕ ኩሉ ግዜ እኳ ነይሩ እዩ ናብ ዝሓለፈ ኣዋርሕ ከዓኒ ሓያል ዝኾነ ግፋ ኣብ ኤርትራ ይካየድ ከም ዘሎ እሱ ከዓኒ ነቲ ኣብ ትግራይ ዝገብሮ ዘሎ ምትእትታዋት ንዕው ኢሉ ከም ዝገብሮ ብዙሕ ሰብ ዝዛረበሉ እዩ።
እቲ ንብዙሓት እንደተሓሳስብ ግን እቲ ዝገፍፍ እቲ ዝግፈፍ ኩሉ ግዳይ ናይ ስርዓት ምኳኑ ማለት ትማሊ ተገፊፉ ዝኸደ ሎሚ ንሱ ገፋፍ ኮይኑ መፅኡ ይገፈካ እቲ ትማሊ ወዲ ዝተጎፎ ሎም መዓልቲ ጠቂሙ የግፍፈካ ስለዚ እቲ ሕብረተሰብ ሲ ንሓድሕዱ እውን ከም ዓሳ ናብ ምብላዕ ገፁ ትሪዮ ማለት እዩ ስለዚ ስለምንታይ ይኸምኡ ዝኸውን ዘሎ ኩሉካ ግዳይ ናይ ስርዓት ክንስኻ ምስካ ኩሉካ ከዓ ኣገልጋሊ ናይ ስርዓት ዝኾነሉ ምክንያት እንታይ እዩ ኢልካ ትሓስብ ከባድ እያ ሕቶ ግን ቁርቅ ፍትና ስርዓት ኣብ ኤርትራ ዘሎ ሎሚ ንነዊሕ ግዜ ዝሰርሐሉ ሲስተም ኣሎ እዚ ሲስተም እዚ ከዓ ኢሳያስ ሚእቲ ካብ ሚእቲ ዝቋፅሮ ሲስተም እንተዳ ርኢና ኮይና እዛ ዝበልካያሲ ካብ መጀመርታ ሰብዓታት እያ ትጅም ንመንካዕ ከጥፍእ ከሎ እቶም የሚን ዝበሃሉ ተሓባበርቱ ነይሮም ንዕኦም ከጥፍእ ከሎ እዞም ትማሊ ጂ15 ተባሂሎም ዝተኣስሩ ተሓባበርቱ ነይሮም ጂ15 ክኣስር ከሎ በዓል ንሕሴን መንሽሙ ሙስጦፋ ኑር ሑሴን ዓብደላ እቲ ፓርላማ ዝበሃል ናይ ኤርትራ ብምሉኡ መሪቑ እዩ ንዖ ማእሲሩ ድሕሪኦም ከዓ ንሶም ተኣሲሮ ሕጂ እዚኦም እቶም ዓበይቲ ሰበስልጣን ተጋደልቲ ገለ ዝበሃሉ ዝነበሩ ሰባት ኢና ንዛረብ ዘለና ሕጂ ኣብቲ ኣቨሬጅ ሰብ ክትመፅእ ከለካ ወይ ዝበሉካ ክበረሎም ወይ ዓዶም ጉደፈሎም እያ ኮይና ምክንያቱ ዋላ ናይ ምስትንፋስ ዕድል እውን ኣይሃቦን እኮ ነቲ ህዝቢ መጀመርታ መፅኦም ንሬፈረንደም ክንገብር ኢሎም ዓመታት ኣጥፍዮም ድሕሪኡ ቅዋም ንገብር ኣለና ኢሎም ዓመታት ኣጥፍዮም ሕጂ እንታይ ይገብር ነይሩ እሱ እቶም ካብ ሳሕር ሒዝዎም ዝመፀ ሚእቲ ካብ ሚእቲ ትሕተቆፅሩ ከም ዝነበሩ ፈልጥ ነይሩ ነቲ ኣብቲ ከተማ ዝነበረ ዝፀንሖ ግን ንዕኡ ንክቋፀሮ እዚ መጣዓሻ ሸዊታት እዚ ይገብረሉ ነይሩ ሰቦ ማዕራ ካልኦት ስንኩላት ቀሲሉ ሲ ሓንቲ ዘይበልና ህዝቢ ኢና ኣይ ቲንክ ድሕሪኡ እዩ ነቲ ህዝቢ እውን ንሱ ኮምፕሊትሊ ንዕፍዎ ሕጂ እንተዳሪኢካ እቲ ኣፐርሃንድ እቲ መዐቀኒ ናይ ኤርትራ ናይ ቃልሲ ህዝቢ ኤርትራ ናይ ሳክሪፋይስ ናይ ኤርትራ ንሶም እንድሕር ጌርናዮ ንዕኦም ምቅዋም ማለት ከም ክድዓት ጌርካ እዩ ዝርአ ነይሩ ሳብ ሕጂ እውን ከምኡ ገይሮም ዝርእዎ ኣለዎ ተቃወምቲ ኮንካስ በዚኣ ጥራሕ ተቃወሙ ተቃወምቲ ኮንካስ እስራት ይፈትሑ በል ገለ ዝበሃል ዘረባታት ኣሎ እዚ ስርዓት እዚ ከም ፀላዒና ጌርና ይረኣና እዮም ብስርዓት እዚ የጥፋኣና ኣሎ ኢልና ዓውልና ክንዘረባ ይከኣልና ጋና ከምዚ ኣብ ውሽጢ ከለዉ ገለ መለ ገለ ብሉካ ክሳብ እቲ ውሽጢ ዘሎ እዚ ስርዓት እዚ የገልግል ክሳብ ዝሃለወ ክሳብ ክሊርሊ ኣነ ካብዚ ስርዓት እዚ ዒድ የብለይን ዝበለካ ሕሰቦኒ ክነግረካ ነቶም እቶም ኣደስኪልዎም ዝነበረ ተመሊሱ ናብ ስልጣን እዮም ፀሙ እሞ እሶም ከዓ ንሕና ደስኪልና ከለና ምሳና ዋላ ሓንቲ ስለዘይተዛናገፅኩም ኢሎም ካብቶም ዘይደስከሉ ንላዕሊ እሙናት ኮኑ ሕጂ ነቲ ሰብ ሪሳይክል እዩ ዝገብሮ ዘሎ ንሕና ካ ዝክኢልና ሪሳይክል ንኸውን ኣለና ግን ኣብ ውጭ ጥራሕ ከይከውን ከዓ ኣብ ደገ ከማና ኣራኪብልና ኣብ ደገ ሲ እቲ ስነ ሓሳብ ናቱ ከመይ ጌርካ ትቃወሞሲ ንሱ ይውስነልካ ሕጂ ንሕና እዚ ስርዓት እዚ ክኸይድ ኣለዎ ካብ ስርዓት እዚ ሲ ሰይፍ ክትገብሮ ትኽእል ነገር የለን እንድሕሪ ኢልካ ስርዓት ክንብል ከለና ተካይዳ እዩ ስርዓት ብሙሉ እዩ ቶም ሰባት ኣብ ውጭጢ ዘለዉ ይኮኑ እቶም ሰባት ኣብ ውጭጢ ዘለዉ ዋናቶም ጀነራላት ንሕሮሲትካ ግዳያት እዮም ኣብነት ፊሊጶስ ከም ዝዓበየ ጀነራል ስለዝኮነ ፊሊጶስ ንዛርብ ፊሊጶስ ሲ ደቆም ዩጋንዳ እዮም ዘለዎም ሽ ምስ ደቆስ ሆሊደይ ክከይድ ኣይክእልን እዚኣ ብኤርትራ ጥራሕ እያ ዘላ ባይድወ ኣብ ካሊእ የላን ሕጂ ፊሊጶስ ሲ እቲ ሓላፍነት ናቱ ምናልባት ንከለ ክኣስር ንከለ ክጥፍእ ገለ ይጥቀመላ ኸው ንሱ ንነብሱ ግን እሱር እዩ ሕጂ እቲ ስርዓት ክንብል ከለና እቶም ኢንዲቪድዋልስ ኣብኡ ዘለዉ ይኮነ ተካይዳ እዩ ተካይዳ ከዓ ሓደ ሰብኣይ ዝቋፀሮ ካይዳ እዩ ምናልባት ንሕና ዘይንፈልጦም ካልኦት ከምዚ
ኣብ ድሓን ዝኾነ ሃገራት ሲቪል ሰርቫንትስ ዝበሃሉ ኣለዉ ንበዓል ፊሊፖስ ነቶም ናይ ፖሊስ ነቶም ናይ ስለያ ገለ መለ ዝቆፃፀሩ ኣብቲ ቤት ፅሕፈት ፕረዚደንት ዝሰርሑ ሰባት ኣሎ ሓና ዘይንፈልጦ እምበር ሲያፍ በይኑ ይቋፀሮ ኢልካ ኣይሕሰብን እዩ ሕጂ እዞም ሰባት እዚኦም ነቲ ስርዓት ታርጌት ክትገብር ከለካ ንኢንዲቪዋል ሰኩንካ ታርጌት ትገብር ዘለካ ነቲ ኣካይዳ እዩ እዚኣ ከ ገና ንሕና ክንበፅሓ ይከኣልና ገለ ካብቲ ካብዚ ናይዚ ስርዓት እዚ ሓጊታት ገለ ሰይቭ ጌርና ወይ ከዓ ገለ ፓርቲ ናብዞ ኣመጊስና ክረዲት ንደልየሉ ኣነኮ ከምቶም ካልኦት ተቃወምቲ ይኩንኩን ኣነኮ ከምዚ እየ ዝብል ኣነኮ ከምዚ እየ ዝብል ረዲካ ባህላይ ነቲ ስርዓት ንስኻ ናይ ጀሃድ ዲኻ ናይ ብሩህ መፃኢ ዲኻ ናይ ጀብሃ ዝነበርካ ዲኻ ሓደ እዩ እቲ ስርዓት በቲ ንሱ ዝበለካ ንድሕር ዘየመጉስካዮ ንኣትካ መጎስ ንድሕር ፈጢርካሉ ፀላእዩ ኢኻ እዚኣ ግን ንሕና ክንበፅሓ ይከኣልና በቲ ስርዓት ብገለ ደጊፍካ ሲ ከምዚ ልዕሊ ሰብካ ኤርትራዊ ክትከውን ትደሊ ወይ ልዕሊ ሰብካ ሓላይ ሃገራዊ ክትከውን ትደሊ ከምኡ ይኮነ ስርዓት እዚ ንኩላትና ሓደ እዩ ዝርኤየሉ እዚኣ ፈሊጥና ከዓ ብሓደ ክንሰርሕ ኣለና ኣብልካ ምዛ ዝበልካ እያ ክትብላ ፅናሕካ ሕራይ እቲ ስርዓት እዩ ኣብ ውሽጢ ኤርትራ ዘሎ ከምዝክንሎ ፀሐ ዋላ እቶም ዓበይቲ ዝበሃሉ ሲ ንርእሶም እውን ከምትብሎ ዘለካ ግዳያት እዮም ምክንያት ሓደ ጀነራል ተባሂሉ እንድሕር ዳ ከምትብሎ ዘለካ ምስ ደቂ ኮማን ሂወቱ እንጆይ ክገብር ዘይክኢሉ ሲ ከኣስር ክቐትል ስለዝከኣለ እሱ ከም ፕሪቪሌጅ ሪኦ ኣለኹን ናካቶም ኣተሓስባ ዲፈረንት ክኾን ክእል ግን ንምፃእ ናብዚ ኣብ ደገ ዘሎ ሕብረተሰብ ብዙሓት ካብዛ ኣብ ደገ ዘለዉ በቲ ስርዓት ዝተቐጥቀጡ በቲ ስርዓት ከቢድ ግፍዕ ዝወረዶም በቲ ስርዓት ንክትዛረበሉ ከማ ደስካሓክሓከም ደፍኦ ከም ኤርትራዊ ኮይንካ ዋላ እንዳፍለጥካ እንታይ ዓይነት ስርዓት ከም ንገብር ኣብ ልዕሊ ገሊኦም ዝወረደ ግፍዕታት ብጣዕሚ ዘስካሓክሓካ እዩ እዚ ኮይኑ ከበቅዕ ማለት እዩ ኣብ ደገ ምስ ወፁ በዚ ኩሉ ብባሕሪ ብጣሕሪ ሞት ረጊፆም ሞት ሪኦም ወፂኦም ከብቅዑ ኣብ ደገ ወፂኦም ምድንጋፅ ንግደፎ ግን ከዓ ዲቕ ዝበሉ ደገፍቲ ውይን ኣለው እዚኦም እንታይ መግለፂ ኣለዎም ብከመይ ኢካ ትገልፆ ምክንያቱ ውሑድ ኣይኮነን ሕጂ ከምዚ ሓደ ክልተ ንድሕር ኮይኑ እዚኦም ሓደ ክልተ እንዲልካ ትሓልፎ ትኽእል ኢካ ግን ኣዝዩ ብዙሕ ቁፅሪ እዩ ምክንያቱ ኣብ ሰዓት እዚ ካብ ኤርትራ ዝወፀ ሰብ ኣብ ደገ ዘሎ እቶም ውሑዳት ገዲፍካ ኣብ መጀመርያ ቅድሚ 2,000 ዝወፀ ገዲፍካ ብድሕሪኡ ዝወፀ ተገፊዑ ተቐጥቂጡ ተጨፍሊቁ መሪርዎ ዝወፀ እዩ ምንም ነገር ካልእ ነገር የለን ማለት እዩ እዚ ካብዚ ከዓኒ ብዘይ ምግናን ከዓኒ ኣዝዩ ብዙሕ ቁፅሪ ከዓኒ እዳናገፅ ዘይኮነስ እድግፍ ጥራይ ዘይኮነስ ጠጠዋ ኣቢልዎ ዝኸይድ ዘሎ እዩ እንታይ እዩ እቲ ርእሲ ናይዞም ኣብ ደገ ዘሎ ኣብ ውሽጢ ዘሎ ስፍርሒ ኣሎ ገለ ኣሎ ክንብል ንኽእና እዞም ኣብ ደገ ዘለኹ እንታይ እዩ እቲ መግለፂ ወል ስቶክሆልም ሲንድሮም ዝበሃል መፅናዕቲ ነይሩ ክስኻት ከመይ ጌርካ ምስቲ ዓማፂኻ ወይ ምስቲ ዝቐጥቀጠካ ዘባሳጨወካስ ኮነክሽን ትፈጥር ሕጂ እሱ ካልእ ሳብጀክት እዩ ግን እንታይ ኣሎ ብዓይኒ ጠቕሚ ናተይ ጠቕሚ ይርዮ ኣነ ምዝኦም እንድሕር ኮይነ እንታይ ይረብሕ ሕጂ ረአዮ እቲ ካብ ዓዲ ምውፃእ ባዕሉ ናይ ውልቂ መፍትሒ ምድላ እዩ ኣነ ተዓሽሙ ኢለ ይኩንኩን ከምዚ ከናእስ ወይ ገለ ኢለ ይኩንኩን ግን ካብ ዓዲ ክትወፅእ ከለካ ናይ በይንካ ፍታሕ ትደሊ ኣለካ ሶ በዚ ኩሉ መንእሰይ ወፅኡ ዘሎ ዓዲ ነይሩ እንተዝኸውን ነቲ ስርዓት ይቀይሮ ዘይ ገለ ነገር ማለት እዩ ሕጂ ኣብ ደገ ምስ ወፃእካ ትርዮ ኢካ ነቲ ተቃውሞ ኣበይ ከይድ ኣሎ እንታይ ይገብር ኣሎ እንታይ ብሉካ ገሊኦም እዞሞ ተቃወምቲ በዚሖም እኦም እሞ እንታይ ኣድሚዕኩም እሞ ገለ ሓደ ኣብ ልዕሊ እዩ እንታይ ትኸውን ከምዚ ኣነ ንድሕር ኣፈይ ሒዘ በፂሐ ክመለስ ዝኽእል እየ ኣብ ዓደይ ከምዚ ክገብር ክእል እየ እቲ ተቃውሞ ኣትራክቲቭ ኣይኮነን ዘሎ ጋ ሕጂ ንሰው ሞግደፎ እቶም ነዚ ስርዓት እዚ ዓዊልና ንቃወሞ ሰባት ስለምንታይ ባሓደ ክንሰርሕ ዘይንኽእል ቃወም ኣለኹም ምባልሲ እንታይ ጥቕሚ ኣለዎ እንድሕር ዘይተድምዖ ኮይንካ ክተድምዕ እንተ ኮይንካ ከዓ ብሓደ ክትስርሕ ኣለካ እንድሕር ኮይኑ ስለምንታይ ብሓደ ዘይትሰርሕ ካብቲ
ኣፉ ወፅኡ እዚ ኣፉ ወፅኡ ነቲ ስርዓት ዝድገስ ዘሎ እቲ ጌጋ ኣብቶም ኣፍና ውፅኢና ነቲ ስርዓት ንቃወሞ ዘለና እዩ ፍልለ ኣብ መንጎና ዘሎ ርእዩ እቲ ምዝልላፍ ኣብ መንጎና ዘሎ ርእዩ ሕጂ ሲ ናብቲ ስርዓት ጥራሕ ኣነ እቲ ድሕርዚ ስርዓት እዚ እንታይ ክኸውን እዩ ገለመለ ፍልለ ክህልዋና ኽእል እዩ ግን ሕጂ ነዚ ስርዓት እዚ ሓቢርና እንተንገጥሞ ምናልባት እዞም ሰባት እዚኦም ምዚኦም ምፅጋዕ ሕሸኒ ምበሉ ምክንያቱ ብዓይኒ ጠቕሚ እዮም ዝርእዋ ዘሎ ኢንዲቪድዋል ጠቕሚ ዝተፈላለየ ጠቕምታት ኣሎ መቸም ድሕር ዘይተቃወምካ ንዕኦም ጠቕምታት ኮይኑ ዝረኣዩ ዕልና ዘይብሉ ሰብ እውን ኣሎ ሕጂ እቲ ዝቃወም ዘሎ ኣይወሓደን ግን ከድምዕ እንተኮይኑ ብሓደ ክሰርሓ ብሓደ ክሰርሕ እተኮይኑ ከዓ ክልተ ሰለስተ ሕሰቡ ሰብሲ ተቃወማ ተባሂልካስ ኣብ ታሪክ ትፈላለ ታሪክ ዋናታት ኣለዎ መፅናዕቲ ይግበሩሉ ፔፐር ይግበረሉ ፒኤችዲ ይግበረሉ ንስኻ ግን ከም ሓደ ተቃወማይ ከም ሓደ ደላይ ለውጢ ለውጢ ብከመይ መፅ እያ ትገድሰካ ግን ኣነ ንስኻን ኖ እታ ኩናት ናይ ዛላንበሳ ከምዚ ክትከውን ነይርዋ ኖ ከምዚ ክትከውን ነይርዋ ተባሂልና ዝተፈላለዩ ካብኡ እውን ዝርሕቕ ነገራት ኣሎ ሕጂ እዞም ሰባት እዚኦም ሲ ንሕና ምናልባት ከም ፍርዝን እንተንብል ሲ ምናልባት ናባና መፁ ምክንያቱ ኮንፈርት እዮም ዝደልዩ ዘለዉ ዘይ ዎንት ቱ ቢሎንግ ሳምዌር እቲ ተቃውሞ ከዓ ኣትራክቲቭ ኣይኮነ ግን ብመሰረቱ ሕልና ስለ ዘይብሎም እዮም እወ ፅቡቅ ኣለካ ምናልባት ከም ዝበልካዮ ዋላ ናብቲ ደንበ ተቃውሞ ምእታው ዘይከድልየካ ይኽእል ኸውን ግን ብዙ ሓደ እቲ ሓደ ዝረገፀካ ዝቀተለካ ሰበይትካ ዝኣስረልካ ሰብኣይካ ዝኣስረልካ ወድካ ዝቀተለልካ ጓልካ ዝቀተለትልካ ብዘየገደሲ እቲ ተቃውሞ ደንበ ናብ እውን ክትፅጋዕ እኳ የድልየካኒ ግን ከመይ ኮይኑ ስማዓኒሲ ሓደ ሲ ወድካ ቀቲልካስ ሽዑ ምስ ከኣኒ ሲ ካፑችኖ ሰቲ ማለት እዩ ዓርክካ መሓዛካ እዩ ማለት እዩ ወይ ሰበይትካ ኣሲረልካ ሲ ሕጂ እቲ ዋላ ናብ ደንበ ተቃውሞ ከይከዱስ ግን ከምዚ ዓይነት ነገራት ገብሩ ክሪኢ ከሎ ኣነ ብጣዕሚ ይገርመኒ ማለት እዩ ከም ሰባት ኣበይ ዘሎ ትሕልና ማለት እዩ እዎ ግን በንፃሩ ንድሕሪኢካ እያ ተቃወምቲና ዝብሉ ተቃወምቲና ደገፍትና ከምዚ ንግበርብሉካ ሕጂ ሕሰቡ ክሳብ ክንደየናይ ነቲ ወሪድና ዘሎ ፀገም ነናኣእሶ ኣለና ሕጂ እዞም ሰባት እዚኦም ሲ ነቲ ሓውካ ዝኣሰረልካ ኣቦካ ዝቀተለልካ ካብ ዓድካ ዝተጎበበልካ ስርዓት ፅቡቅ ገበረካ ኣብሉካ ኣሎ እቶም ደገፍቲ ከማ እዮም ዝብሉ ዘለዉ ሚ ሕጂ ከመይ ጌርካ ካ ደገፍትና ተቃወምትና ዝብል እንታይ ይራኽበኩም ይርዳእካሎ ባህላይ ሕጂ እቲ ናብቲ ስርዓት ሲ ብዝኾነ ጌርካ ክትቀርብ ምድላይ ኣብቲ ተቃውሞ ንርአ ኣሎ ሞሰብ ክቀርቦ ካብ ደለዩ ኣብኡ ዘይፀንሖ እውን ክብኸውን ይኽእል እዩ ሕጂ እቲ ቀንዲ ፀገም ኣባና እዩ ዘሎ ኣባና እዩ ዘሎ ኣባና ክብለካ ከለኹ ንሕና መጀመርታ ከም ደለይቲ ለውጢ ነታ ለውጢ ከመይ ገራ ትመፅእ ክሊር ኣይገበርና እዮ ኣብ ውሽጥና ብምቅርራብ የብሎ ሓደ ተቃወማይ ኮይኑ ሲ ካብ ምሳኻ ትሰርሕ ተቃወምትና ደገፍትና ኣብለካ ንዓኻ ግን ገለ ስለ ዝበልካ ወይ ኣብ ገለ ነገራት ስለዘይተሰማዕካ ምሳኻ የለን ንዓኻ ከየመለስ ደቲ ደጋፊ ብሓደ ኮይና ንስራሕ እዚ ናይ ኤርትራ ጉዳይ እዩ ናይ ስደተኛታት እዩ እዚ ደገፍትና ተቃወምትና ክንቀምቲ ክንገብር ኣለና ኖ እቲ ዘሰድድ ዘሎኮ ዝድግፍዎ ስርዓት እዩ ሕጂ ስለምንታይ እዮም ብዛዕባ ስደተኛታት እሶም ምሳኻ ኮይኖም ዝሰርሑ ሕጂ እንትዒ እቲ ፀገም ናይ ሕብረተሰብ እዩ ናይ ኣተሓሳስባ እዩ እቲ ፀገም ካሲ ብልክዕ ዘይምፍላጥ ኮይኑ ይስማዓኒ ሓራይ እቲ ፀገምና ብጣዕሚ ከቢድ እዩ ምክንያቱ እሱ ስለዝኮነ ካ ፈውሲ ተሳኢንዎ ዘሎ ማለት እዩ ሓደሓደ ግዜ ከም ሰብ ብውሽድ ብደገ ኮንካ ከሎ ክትሪኦ ከለካ ይሕርብተካ እዩ ኣብዚ እዋን እዚ ኩሉ ንሪኦ ኣለና ስርዓት ህግለፍ ኣብ ልዕሊ ህዝቢ ኤርትራ ዝፈፀሞ ግፍዕታት መዳርግቲ ኣልዎ እዩ ክንብሎ ፀኒሕና ኢና
ግን አንተ ወይ ወንት ቀስካ ያንልካ ጉጅል 15 ሰር ሆለው ሰዛረ በሰበለን ህዝብ ወደ ሐደ ይበለን መንግስ ሳይር ቆቦ ፓትሪያርክ 16 ዓመት ናይ አይትራ ፓትሪያርክ ሰር ወደ ሐደ ይተባለን ናይ ሐጅ ሙሳ ተአሲሮ ማስር ቤት ሞት ወደ ሐደ ይበለን ተማሃሮ ዩኒቨርሲቲ ብሙሉ ወሲልካ እዚ ዘይበሃል ማለት እዩ ንሓደ ሕብረተሰብ ከም ሕብረተሰብ ኣንፃር እቲ ዝገዝ ዘሎ ከላዕሎ ጥራይ ዘይኮነ መንግስቲ ተቐይሮ ዝኽእል ማለት እዩ ነዚ ኩሉ ነገር ወላ ሓደ ክገብር ዘይክእል ሕብረተሰብ ዘምፀ ለውጢ የለን ዝብል መደምደምታ ዝበፅሑ እውን ብዙሓት ኣለዉ ማለት እዚ ሕብረተሰብ ዝኽይር ኣይክእልን እዩ ናብ ዝብል ገለ ከዓኒ ተስፋ ክትቆርፅ የብልካን ዝብል ኣለዎ ናትካ ንርኣያ ብዚ እንታይ እዩ ማለት ሕብረተሰብናስ ዝኩሉ ክንጠቐሰር ፅናሕና ጠቂስካ ይውድኣን እዩ ካልኦት ሃገራት ኣብ ካልእ ባኒ ከቢር ኣይለወን መንግስቲ ዝቕይሩ ኣባና ግን እዚ ኩሉ የለ ድሞ ስ ኣይ ቲንክ ናብ ከምኡ ዓይነት ሕብረተሰብ ዝክይር ዝኽእል ሕብረተሰብ ኣይኮነን ናብ ዝብል መደምደምታ ዝበፅሑ ውሕዳት ኣይኮነን ንስኻ ነዚ ብከመይ ትርእዮም እቶም ከምኡ ዝብሉ ዘለዉ ምናልባት እቲ ዘሕዝነካ እቲ ከምኡ ዝብል እቲ ዋላ ሓንቲ ዘይፈተነ እዩ እቲ ዝፍትን እቲ ምንቅስቃስ ዘሎ ግን ኩሉ ግዜ ተስፋ ኣለዎ ኩሉ ግዜ ሎሚ ዶ ሕጂ ኣነ ንኣብነት ፓትርያርክ ምስተኣስረሲ በቃ ሕጂ ዲስ ኢዝ ደ ሞመንት ዝብል ስምዒት ነይረ ምክንያቱ ነዞም ኣብ ደገ ዘለዉ ሲ እቲ ተኣሲሩ ዘሎ ወዲ ሓዎም እዩ ወይ ንእሽተይ ሓዎም ዘይፈልጥዎ እዩ ገለ እዩ ንሻለካ ኣብ ነፍሶም ሲ ኣይመፅኦም እዩ ኣብ ቤተክርስትያንካ መፅኡ ግን ድሕር ዝሓጂ ሽምጳጳስ ከይተልዕሉ ክብለካ ከሎ ፐርሰናል እዩ ሕብረተሰብቲ ኣብ እምነቱ ኣብቲ ምስ ኣምላኽ የራኽበኒ ኢሉ ዝኣምነሉ ነገር እዩ መፅይዎ ዘሎኖ ሕጂ እዚኣ ሲ ክትቅይር ያ ኢለት ኣነ ዓብ ተስፋ ነይርን ተራኻስ ክተቢሎ ኖኖ ኣይገብሮን እዩ ገለገለ ዝብሉና ዝነበሩ ሰባት ነታ ደብዳበ ካብ ኤርትራ ዝመፀታ ቤተክርስትያን ጠጠው ኢሎም ዓለም ከም ብዋር ኢና ሕጂ እቲ ተስፋ ዝቆርፅ ወይ ከዓ እቲ ዝዋራ ዘየገለመለ ኩሉ ግዜ እቲ ሚኒመም ዝገበረ እዩ እቲ ኢንቨስት ዝገበረ ሰብ ግን ኩሉ ግዜ እንተዳሪኻዮ ተስፋ ኣለዎ እዚኣ እንተኾነቶ ከምዚኣ እንተኾነቶ ከምዚኣ እንተገበርና ዘልካ ሲ ትቐፅል ኢኻ ንኣብነት ዝሓለፈ 20 ዓመት ገለመለ ገለ ኢሎም ዝዛረቡ ሰባት መብዛሕትኦም እንድሕሪኢካዮም 20 ዓመት ኣብ ዝተቃውሞ ዘይነበሩ እዮም እስ ኢሉ መፅኡ ዝሓለፈ 20 ዓመት እኮ ኣብ ኢትዮጵያ ከድና እንታይ ገርና ገለ ብለካ ኖ ኣይከትካን ኣይደጋፍካ ኣንፃሮም ኢካ ነርካ ሕጂ ንሱ እሱ ፀገም ኣሎ እንታይ ኣለ ወይ ከዓ ሓዱሽ ነገር ክፍጠር ከሎ እንታይ ይኸውን እቲ ዘሕዝነካ ማለት እዩ ነቲ ዝሓለፈ ኤክስፔሪንስ ኣብ ግምት ዘእትዎ ይኮነ ሕጂ እቲ ዝሓለፈ ኤክስፔሪንስ ኣብ ግምት ክተእትዎ ሲ ናይ ዓወት ኤክስፔሪንስ ክኸውን የብሉ ዋላ ናይ ፍሽለት ኤክስፔሪንስ እንተኾነ ነተን ዝተገብራ ጌጋታት ከይቲ ደግመን ብዛዕበን ኣፍልጦ ክህልወካ ኣሎ ኣብነት ኣብዚ ዓዲ ሕጂ ሲ ማግና ካርታ ገለመለ ገለ ኢሎም ዝዛረቡኖ ተተግቢራ ከም ፅዋ ወይ ከዓ ከም ኮንትራክት ኣብ መንጎቲ ንጉስን ኣብ መንጎቶም ሎርድስን እያ ነራ እዚኣ ተተግቢራ ድሕሪኡ ነቶም ኮመነርስ ኢንክሉድ ገይራ ድሕሪኡ ሓድሽ ቢዝነስ እንዳግበርካ ማዕቢላ ሕጂ እንታይ እዩ ንዓ ሕጂ በይና እንድሕር ወሲድካ ርኢካ እዚ ገለልካ ትፅንዕቆ ትኽእል ኢኻ ግን ሰሪሑ እንዳማዕበለ እንዳማዕበለ ኸይ ወይ ከዓ ሓደ ፖለቲካል ኦርጋናይዜሽን ዝኾነ ዓይነት ኣላያንስ ዝገብር ፋሕብሎ እንታይ ፋሕ ኣቢልዎም ገለ እንድሕር ርኢኻ ነታ ፋሕ ዘበለቶም ነገር ከይመፀት ከላ ትከላኸላ ሕጂ እንታይ ምበልኩ ዊ ሃቭ ኣ ዌልት ኦፍ ኤክስፔሪንስ ከም ተቃውምቲ ከም ኢንዲቪጅዋልስ ከም ዝኾነ ድሓደ እንተዳሪእናዮ ዳርጋ መብዛሕትኡ እቲ ዘፈላለየና ሲ ፍሉጥ እዩ ክፅበዮ ትኽእል ኢካ ሕጂ ከይመፀካ ከሎ ከመይ ገርና ሜካኒዝም ንግበረሉ ገለገለ ክትብል ከለካ ኖ ንሕና ከምዚ ንኸውንን ኢና ገለብለካ ዓመት ከይከዱ ኣብ ክተምቀሉ ሕጂ ሲ
ጀስት እቲ ዝገበርናዮ ጌጋታት ጥራሕ እንተ ንመሃረሉ ንቕድሚት ብገፃ ምኸድና ብል ተስፋ ኣለኒ ተስፋ ዘይምቁራፅ እዩ ለውጢ ኣይተርፍኒ ናይ ግዜ ሕቶ እዩ ተስፋ ዘቁርፅ ኩነታት ኣሎ ሓቂ ሓይሽ ሓደሓደ ግዜ እቶም ሰባት ከምኡ ክብሉ ከሎ ወይ ብለካ ርዳእካ እዩ ከምትብሎ ዘለካ ግን እቲ ዝቃለስ ከዓ ኩሉ ግዜ ተስፋ ስለ ዘለዎ እዩ ዝቃለስ ኣስዋይና ካ ብዙሓት ሰባት ጋብ ሕጂ እውን ኣብዚ ቃልስ ዘለዉ ንዕዘብ ማለት እዩ ኣብዚ ናይ ዳያስፖራ ደንበ ፍትሒ እንድሕርኢና ምምቕቃል ኣሎ ከምዚ ክትብሎ ፀናሕካ ሓቢርካ ዘይምስራሕ ኣሎ ግን ካብኡ ሕልፍ ገለካ ኣብዚ ሓለፈ 16 ወርሒ 18 ወርሒ ማለት እዩ ብዙሕ ምፍልላያት ተራእዩ እጂ እንታይ እዩ ግን ዝያዳ ብፍላይ ኣብዚ ዋን ዛ ማሕበራዊ ሜድያ ከዓ ብብዝሒ ጎሊሑ ወይ ከዓ ድምፂ ዝገብር ዘሎ ግን ክልተ ሸነኻት ኣሎ እቲ ሓደ ኣዝዩ ኤክስትሪምሊ እቲ ኩነታት ናይ ኤርትራ ምስ ናይ ትግራይ ኩነታት ዘተሓዘ ኣሎ ብኣንፃሩ ከዓ ኣብ ልዕሊ ናይ መሪሕነት ወያነ ፅልኢ ስለ ዘለዎም ከዓኒ ኣብዚ ደንበ ፍትሒ ነሩ ከዓ ቶታሊ ናብቲ ናይ ህግረፍ ዝተፀግዐ ከዓ ኣሎ ማለት እዩ እጂ እቲ ኖይዝ እውን ደገብር እዚ ክልተ እዩ ኣብ ማእኸል ከዓ ኣሎ ሞደሬት ዝኮነ ረኣያ ዋላ ብቲ ሓቢርካ ክስራሕ ከምዝክእል ገለገለ ዘብል ግን እቲ ድምፂ ግን ኣይገብርኒ እቲ ድምፂ ዝገብሩ እዞም ክልተ ወገናት እዮም ዝብል ናይ ብዙሓት ሰባት ትዕዝብ ትሎ እዚ ብከመይ ትሪኦ ንስኻ ኣብዚ ደንበ ፍትሒ ከ እንታይ ሃስዩ ኣለዎ እቲ ራሽናል ማይንድ ዝበሃል ነገር ድምፁ ኣይስማዕን እዩ ዘሎ እቲ ቁሩብ ኤክስትሪሚዝም ዝኮነ ዘረባታት ዝገብር ብክልተ ሸነክ ብሓደ ዘይኮሲ ብክልተ ሸነክ ዘሎ ንሱ እዩ ነቲ ፖለቲካል ዲስኮርስ ዓብሊልዎ ዘሎ ዝብል ኣዘራርባ ኣሎ ነዚ ብከመይ ትሪኦ ኣብቲ ቃልሲ ከ እንታይ ፅልዋ ኣለዎ ኢልካ ትሓስብ ናይ ብሓቂ እዛ ውግእ ናይ ትግራይ ኣብ ልዕሊ ትግራይ ዝተገብረ ወራር ውግእ ዝኮነ ንበሉ ንብዙሕ ሰብ ማለት ምዚኦም ግ ነይረ ዝብለሉ ኩነታት እዩ ፈጢሩ ሕጂ ኣነ እቶም ኣብ መጀመርታ ወያነ ጠፊኦም እዮም ተባሂሉ ሲ ኣብ ቀደሞም እውን ምስኦም ኣይነበርና ናይ ንፈትዎም ኢና ነርና ኢሎም ጀሚርዎም ብኡ ዝተሰበሎም ሰባት ኣሎ 20 ዓመት ኣብ ኣዲስ ኣበባ ነይሮም ዕፁው ኣኼባታት ናይ ቲፒኤልኤፍ ከይተረፈ ዝኣት ዝነበሩ ንሰራዊትና ገለ ክብሉ ጀሚሮም ምክንያቱ ጠፊኦም እዮም ዝብል ሓሳብ ስለ ዝነበረ ድሓረይ ምስ ተመልሱ ከዓ ምናልባት ዓቐበት ኮይናቶም ትኸውን ከምኡ ኣለዎ እቲ ካሊእ ኣብ ቀረባ ዝፀንሐ መተዓረቂ ምስ ግደፍ ዝደሊ ዝነበረ ናተይ ኣረኣያ ብመሰረቱ እውን ብቀደሙ ተቃዋማይ ነይሩ ድዩ ወይስ ብገለያ እዛ ናይ ይኣክል ገለ ተደሚርና ኢና ምስተባህለ ዝመፀ እዩ መብዛሕትኡ ርኢካዮ እዚ ግን ታሽሙ ክገብር ኢለ ይኮንኩሉ ብመሰረቱ እቲ ኣነስ ምስዚ ስርዓት ምስ ስርዓት ህግደፍ ኣብ ዝኮ ነገርገር ድሕር ተሰሚዐ ነፍሰይ ከም ዝሓመምኩ ጥራሕ ዝፈልጣ ምዚ ስርዓት እዚ ብዝኮነ ይኹን ነገር ኣብ ዝኮነ ዘራኽብ የብለይን ገበናት ናይዚ ስርዓት እንተርፈልጥ ኮይኑ እዚ ትግራይ ተገይሩ ዝበሃል ዘሎ ኮ ብምሉእ ኣባናት ዝተገብረ ኣባናት ዘይተገብረ ነገር የለ ሕክምናታት ኣፍሪሶም ገለ መለ ገለ ዝበሃል ምሽ ኣብ ኤርትራ ናይ ደናግል ሕክምናታት ግዜ ደርግን ግዜ ሃይለስላሰን ዝነበረ ምሽ ዓፂዎ ኦልተርናቲቭ ከይግበረ ሕጂ ሲ እቲ ፍልልይ ከም ዝበልካዮ ሩይ ኮይኑ እዩ ሩይ ፍልልይ ካብ ኮነ እቶም ምዝራእ እዚ ዘይሰምዑ ወይከዓ ምስ ሰራዊትና ኣለና ዘይብሉ ወይከዓ ምስ ሰራዊትና ኣለና ኮ ዳይረክትሊ ምስ ግደፍ ኣለና ማለት እዩ እዞም ሰራዊት እዚኦም ግዳያት እዮም ኣብዘይ ዓዶም ኣብዘይፈልጥዎ መሬት ኣብዘይ ዝኮነ ነገር ዘይብሎም ነገር ኳዮም ዝሞቱ ዘለዉ ምንታይ እዩ እጂ ንስኻ ምዞም ሲ ከመይ ጌርካ ካ ትኸውን ሕጂ እቲ ካልእ ኤክስትሪም ዝበሃል ዘሎ ምናልባት ኣነ ከም ኤክስትሪም ኣይርዮን ፐርሰናሊ እዛ ነገር እዚኣ ሲ ኣብ ኒካራጓ ተገይራ እንትትኸውን ዊስታንድ ዊዝ ኒካራጓ ንበላ ነርና ርኢናዮና ኣብ ዓዲ ጥልያን
كورونا مسلسل بدأتي كلها بروفايل ناتا عادت لها بانيرا غيرات ميرا حجيجن مسلسل بتقرأ مدن قاس يخبدع اوكي لو سوا فيهم كا ثم زيارة عفلو طول لهم تبلوم ويكا بوز حالفو قال خون كله قال زيارة يقر مكانه تايد عزانا قر زيارة اوكي حجي اتي ناي ناي الرعاية في اللي قبل الزحلة في أوارح أنا قبل قدم زنبرة جس حجي مفعل علي نت بترخيب قلنا حجي كو مفعل علي نت بمستسع أنا سلام أو دو برتاوي الكا في اللي نيري أوكي يوم سلام أو زبلو حنت مع دي ديمونستريشن سانا وسيا ما يفوتوني ثم برتاوي زبلو خاشو قوت يبلو أوكي نقول له تترنف قن كله أقابك على سيتبل نعسر عمل ذا سرحة لنا سمع نيرانا كله قواب قاس نحر الكاس كله اوكي تي سلام وصل فخ قبر زدلي مي عند بدا بز سحف قلز قبر يقبر قل بتقول قواب قاس زبلي خا كله زلو حجي تاخذ سمعني كم زي مفعل علي نتبي ويك اما تعرق مسقدف ستقوم له هوين سمعني بر زبوس اتقراي سقبرزن احنا كنا European Parliament كله تنذكر له نقري أحواتنا أبو نيرو العلمي شه بفيجي سنحر اللوخة وقينا وقوسي كم يخمو زق برزر له عقبي الكعال كذي تزارب تلت بو رغيبو أجيس بكا تاري شايس خمزي متعارق ست عمولة سبات اللو جاني من لقاء هذين قرزي جي قايو بيجا يفتبل كا لا تقول دايتا رسع كا يوم هذا يكون ويا أذن أي فلسطين عندي منستريشنز نقيد نيرنا نينا وور أجنس عراق تطول لنا سلام وصل فمسو من وصل نيرنا why is not a big deal أنا سلام وصل فنا سلطان تريفة يفلت نيرزا أني سلام وصل سنبت سنبت قبرو نيرو سنبت سنبت دكي حيزا خيد نير أذن أي تقرأي مسكوت كوكل واو كابي ديش دولي سقام سيوم تخيد كلمان فيدوا زوري قوم تلقو حبيبي تترح زي كونها somehow I am involved okay it's closer to home directly زي شم إيرترا مزوج كونات زي تأسس شيء زي خيزلو تلذي at least no in by name قبل ألين تي مدن قاس ما قدر فو okay but no in my name كم إيرتراوي نا يوكرين ورر دقي فو إيشياس Not in our name, Ilnamish. We remote you. Okay? The agent, closer to home. How about now? Low. Abu Motulo. Bhalito again. Tomabura Fijis in Oboru? Tomura Tohinum the Mosul. We have to take a stand. In Helka. No, no. In Wakalin. ردي ثانك يو فيري ماتش سلاتي ماتي هذا لك حساب مسايكو المساحات التي تلفزيون رسالة صحافه لك قبل بي ام اس لك قبل جيزي قالت مدوات كان قبل تسفاي قبل يا غني الله يدقيم يا غني الله يهنك لو تغينا مسكنا وفلنا فريه لنا تطع لنا سلام عبر حقن كاروان تركوبو تهذا تلتي تلفين إرشاد كما يكرنيهم ما على سافي أشبرحي نحق فراحي بيسرحي